ሚስጥራዊው ዶክተር ጥንዶች ያለምንም መሰላቸት 50 ቀን ያህል አንድ ክፍል ውስጥ አብረው ከቆዩ የ5 ሚሊዮን ዶላርን ባለቤት የሚያደርግን አንድ ሙከራን ያዘጋጃል። አንዳቸው ግን ከወጡ ብሩ ወደ 1 ሚሊዮን ዶላር ደግሞ ዝቅ ይላል። ውጪ ካለው ዓለም ጋርም ምንም አይነት ግንኙነት እንዲያደርጉ አይፈቀድም፣ እርስ በእርሳቸው ግን ይፈቀዳል። ነገር ግን ከሽልማታቸው ብር ላይ ደግሞ የፈለጉትን ነገር ገዝተው ወደ ውስጥ እንዲመጣላቸው ማድረግ ይችላሉ። የአሁኑ ጥንዶች ማይክና ኬት ናቸው። የሚያገኙትም ገንዘብ ቀላል አለመሆኑን በማሰብ ማይክ እዛ መምጣታቸው ትልቅ እድል እንደሆነ ይናገራል። ኬት ደግሞ ይሄ የሚገባቸው ሁለተኛ እድላቸው እንደሆነ ትናገራለች። ግን ደግሞ ነገሮችን እዛ ቀለል ያለ ለማድረግ ገንዘባቸውን እዛ ላይ እንዲያሳልፉ ትናገራለች። በተጨማሪ የሚያገኙትን ገንዘብ ኢንቨስት ማድረግ ነው ሀሳቧ። ነገር ግን ማይክ ይህን ሀሳቧን አይወድላትም። እንደገናም ስለ አንዳች ገንዘብ ሳያስብ ቀጣዩ ህይወቱ ምን አይነት እንደሚሆን ያስባል። አርቲፊሻል ድምፁም ደንቦቹን ያስታውሳቸዋል። አካባቢውንም እንዳለ መቃኘት ይጀምራሉ። ክፍሉ ሙሉ ለሙሉ ነጭ ነው። ያላቸውም እቃ አግዳሚ ወንበርና አንድ አልጋ ብቻ ነው። በተጨማሪም አንድ ቀለል ያለ መታጠቢያ ቤት አለ። በሰዓትም ግን አንድ ሰው ብቻ ነው መግባት የሚቻለው። ቀዩ በተን ደግሞ ከዛ መውጣት ከፈለጉ የሚነኩት ነው። ተች ስክሪኑ ደግሞ የሚፈልጉትንና ምግቦችን ደግሞ እንዲመጣላቸው የሚጠይቁበት መንገድ ነው። ሰዓቱ ደግሞ ያው የቀራቸውን ቀን ደግሞ የሚቆጥርበት ነው። ምግባቸው ዕለታዊ የአመጋገብ ፍላጎታቸውን ለመሸፈን ተብሎ የተነደፈ ነው። ነገር ግን ደግሞ ምንም አይነት ጣዕም የለውም። የክፍሉ መብራቶችም ቀንና ማታን የሚለዩበት በብርሃናቸው ብቻ ነው። ማታም ሲሆን መብራቱ ይቀየርና ወደ መኝታ እንዲሄዱ ያስጠነቅቃቸዋል። ተች ስክሪኑም የማንቂያ ደውል ደግሞ እንዲያዘጋጁ ማድረግ ይችላል። ማይክም ዘግኝቶ ሲተኛ ኬት ደግሞ ቀድማ ማንቂያውን ታዘጋጃለች። ስለዚህ በጠዋት ላይ የመነሳት እድል የእሷ ይሆናል ማለት ነው። የመጀመሪያ ምሽታቸውም ላይ ሲተኙ ማይክ አንዳንድ ነገሮችን ለማድረግ ይሞክራል። ኬት ግን ፕሮፌሰሩ ያየናል ብላ በማሰብ ታስቆመዋለች። ማይክ ግን እምቢ ሲል ተሸፋፍነው ደግሞ ያደርጋሉ። ጠዋት ላይ ኬት ከእንቅልፏ ተነቃና ወደ መታጠቢያ ቤቱ ውስጥ ታመራለች። እዛም ፊቷን ትመለከትና ራሷንና መንፈሶቿን ለማነቃቃት አንዳንድ ቃላቶቿን ለራሷ ትናገራለች። ሁለቱም ገላቸውንም ከታጠቡ በኋላ ልብሳቸውን ወደ መታጠቢያ ቤቱ ልብስ ማስቀመጫ ቦታ ላይ ያስቀምጡታል። በመልሱም አንዳንድ ቢጃማዎቹን ይቀበላሉ። የተለያዩ ቀለማትም አሏቸው። ራሳቸውንም በስራ ለማስጠመድ ኬት ፕሮፌሰሩ ይህንን ሙከራ ለምን እያደረገ እንደሆነ ትጠይቀዋለች። ማይክም ስለ ሰውየው ቀድሞ ሙከራ ያየውን ዶክመንተሪ ይነግራታል። ያ ሙከራ ያበቃው የነበረው በአሳዛኝ የቤተሰብ ሞት ነበረ። ማንም ሰውም ፕሮፌሰሩ ይህንን ለምን እንደሚያደርግ የሚያውቅ የለም። የሚያውቁት ነገር ቢኖር ብዙ ገንዘብ ስላለው ሰዎችን ወደ ልዩ ሁኔታዎች ውስጥ በማስገባት ሊጠቀምበት ወዷል። ምክንያቱም በሰው ልጅ ሁኔታ ትንሽ የተገረመ ስለመሰላቸው ነው። ራሳቸውንም በስራ ውስጥ ማጥመድ ከጠበቁት በላይ አስቸጋሪ ሆነባቸው። ኬትም ማይክ ሰዓቱ ላይ ሲመለከት፣ እሷ ደግሞ ራሷን ለማረጋጋት ትሞክራለች። እንዲሁም ደግሞ ስለ ሳይኮሎጂዎችም ያወራል። ስለ አንዳንድ የቀለም ትርጉሞች፣ ለምሳሌ ስለ ነጭ። በስዕል ትምህርት ቤት የተማሩትንም እውቀቱን በሙሉ እዛ ላይ ያፈሳል። ይህም ጥርሳቸውን ወደሚቦርሹበት ክፍል የሚመራ አይነት አድርጎ እንዲተነትን ያደርገዋል። ኬትም ሁልጊዜ ሰዓቱን እንዳያይና አይምሮን በሽልማቱ ላይ ብቻ ለማተኮር እንዲጠቀምበት ትነግረዋለች። ነገር ግን ማይክ እንቅልፉን እንኳን በስነ ስርዓት በማይተኛበት ጊዜ ይህን ማድረግ ለሱ ከባድ ነው። ኬትም ከመተኛቷ በፊት የዕለት ተግባሮቿን በሙሉ ትሰራለች። እንዲሁም ደግሞ ማይክንም ለማነቃቃት ትሞክራለች። ኬትም ስታሰላሰል ማይክ በዋነኝነት የአካል ብቃት እንቅስቃሴን ለማድረግ ይሞክራል። ይህም በመሮጥ ነው። አንድ ላይም የእጅ ማጨብጨብ ጨዋታን ይጮታሉ። አልፎ ተርፎም ቆሻሻውን በሚያወልቁበት ጊዜ ሁላ ይጨፍራሉ። እንዲሁም ቆሻሻ ልብሳቸውን ሲሰጡ ሌላ እሱን የሚመስል አዲስ ልብስ ደግሞ ይሰጣቸዋል። 2 ሳምንታት እንደዚያ ያልፋሉ። አንድ አዲስ ነገርም ይፈጠራል። ማይክም ወደ ክፍላቸው የገባን አንድ በረሮን ይመለከታል። ካወራውም በኋላ የተወሰነ ወተት ያፈስለታል። ነገር ግን ወልወሉ ላይ ያንን ሲያፈስ አርተፊሻሉ ድምፅ ወተቱ ለእነሱ እንጂ ለሌላ እንደማይሆንና እንደማይጨምርላቸውም ይነግረዋል። በረሯም እዚህ መኖር እንደማትችል በማሰብ ማይክ ወደ ውጭ የምትወጣበትን መንገድ እንዲሰጠው ይጠይቀዋል። ኬት ግን አርተፊሻል ድምፁ እንደሚናገረው ከዛ መውጣት ለእነሱ ችግር እንደሚፈጠር ተናገራለች። ይህም ግን ማይክ በሩን ለመክፈት በተኑን እንዲነካ እንዲያስገድደው ያደርጋል። ይህም በሁለቱ መሃል ሞቅ ያለ ክርክርን ያስነሳል። ኬትም በተኑን ከነካ እነሱ እንደሚወጡና ብራቸውንም ማግኘት እንደማይችሉ ትናገራለች። ማይክም በረሮን ካስቀመጠ በኋላ ለኬት በረሮ ነፍስ ያለው ስለሆነና ለእሱ ደግሞ ምንም አይነት ርኅራሄ እያሳየች እንዳልሆነ ይነግራታል። ኬት ግን ለአንድ በረሮ አጉል ሩሩ እየሆነ እንደሆነ ትነግረዋለች። ክርክሩም እየባሰ ሲሄድ ኬት በመጨረሻ ማይክ ፕሮፌሰሩ ነው ብላ እንድትናዘዝ ያደርጋታል። ምክንያቱም ማይክ ጥሩ ወላጅ አባቱን ሊያናድደው ይፈልጋል። ነገር ግን አባቱ ሀብታም ቢሆን ኖሮ ደግሞ እስካሁን ጎዳና ላይ ደግሞ አይንከራተትም ነበረ። ከዚያም ኬት ጭቅጭቃቸውን ትታ ትወጣለች። ነገር ግን በድንገት በረሮን ረግጣው ነበረ። ማይክም ድንገተኛ አደጋ ነው ስትለው ማመን አልፈለገም። እናም ተናዶ ጥሏት ይሄዳል። ማይክም ራሱ ጥሩ ነገር እንዳልሰራ እስኪያምን ድረስ አንድ ጥግን ይዞ ግድግዳው ላይ ተደግፎ ያሳልፋል። ሁለቱም መድኃኒት እንደሚያስፈልጋቸውን በመናገር ማይክ ከሽልማታቸው 100,000 ዶላር አውጥተው መድኃኒት እንዲገዙ ይጠይቃታል። ኬት አልፈለገችም። ነገር ግን የእሷን ፍቃድ ደግሞ አልጠበቀም ማይክም። መድኃኒታቸውም አንድ አረንጓዴ ከለር ሆኖ ተገኘ። ያን ያህል አይደለም። ነገር ግን ማይክ ግድግዳው ላይ በሱ መሳልን ይጀምራል። ትንሽ ሲስልም ከተመለከተችው በኋላ ኬት እሷን እንዲስላት ትጠይቀዋለች። ማይክም ይቀበላታል። ነገር ግን እንዳሰበችው አሪፍ ስዕል ሊሰላት አልቻለም። የራሱን አይነት አሳሳልን ይስላል። ይህም ኬት ተናዳ እንድትሄድ ያደርጋታል። ማይክም ከለሩ እስኪያልቅ ድረስ ይስላል። ከዚያም ግን መታጠቢያ ቤቱን እንዳለ በቀለሙ ያበላሸዋል።
በኋላ ላይ ኬት ያንን ባህሪ ስላሳየችው ይቅርታ ተጠይቃለች። እንዲሁም ይሄ እሷ ከምታስበው በላይ ከባድ እንደሆነ ተናግራለች። ግን ቢያንስ 20 ቀናት ብቻ ነው የቀራቸው። ቀናቶች እንደዛ ማለፍ ይጀምራሉ። አንድ ማለዳ ላይ ኬት በመታጠቢያ ቤት ውስጥ ሽጉጥ ትመለከታለች። ሁለቱም ጥይት ያለው መሆኑን በማሰብ በዛ ይፈራሉ። እንዲሁም ደግሞ ጨዋታው መገዳደል እንዳይሆንም ይፈራሉ። ስለዚህ ካልጋው ስር ይደብቁታል። ምክንያቱም አርቲፊሻል ድምጹ ያገኙትን እቃ በልብስ ማስቀመጫ ውስጥ እንዲያስቀምጡ ነበር ያዘዛቸው። ከተወሰነ ጊዜ በኋላ ጥንዶቹ ከቤተሰቦቻቸው ጋር የሚገናኙበት ጊዜ ደረሰ። ይህም ከሚወዷቸው ሰዎች የሚላኩላቸው መልእክቶች ናቸው። ማይክም ከእህቱ መልእክት ይደርሰዋል። እንዴት ቤተሰቦቿና እሷ እንደናፈቁትም ትነግረዋለች። ነገር ግን ወንድሟ ኬትን አሁን እንደማያገኛት ነው የምታስበው። ማይክም እህቱ ላይ ስቅባትና ኬትን ያያታል። ነገር ግን ኬት የሁለቱን ግንኙነት አልፈለገችም። ከዚያም የአባቷ ምስል ደግሞ መታየት ይጀምራል። አባቷም የጎዳና ተዳዳሪ ነው። ቪዲዮ እንዲቆም ብትጠይቅም ቪዲዮ መቆሙ ባለመቻሉ ኬት በዛ ትናደዳለች። እንዲሁም ከመታጠቢያ ቤቱ ጀርባ ትደበቃለች። እዛም ሆና ስታለቅስ ማይክ እሷን ሊያጽናናት ወደ እሷ ይመጣል። መሽቶም ከተኙ በኋላ ግን አላርሙ ቢጮህ እንኳን ኬት ከዛ የመነሳት ምንም አይነት ፍላጎት የላትም። የድብር ስሜት ውስጥም በመግባቷ ቀኑን ሙሉ አልጋው ላይ ተኝታ ታሳልፋለች። ማይክም ስለ ሁኔታው በሚጠይቅበት ጊዜ አባቷን ለአመታት ያህል እንዳላየችውና በእሱም ስለምታፈቅ ከእሱ ጋር እንዳላስተዋወቀችው ትናገራለች። እንዲሁም አባቷን የምጠላው ደግሞ ከህፃንነቷ ጀምሮ የትምህርት ቤት ክፍያዋንም ስላልከፈልላትና እድሏን በሙሉ በመዝጋቱ አባቷን አትወደው። ሁለት ሳምንትም ሲቀራቸው ኬት አሁንም አልጋ ላይ ነች። ማይክ ግን እሷን ለማዝናናት አዳዲስ መንገዶችን ይቀይሳል። ስዕሎቹንም ይመለከታል። እንዲሁም ደግሞ ልብሳቸው ላይ የተጻፈውንም ነገር ይመለከታል። እንዲሁም የተለያዩ ነገሮችን በማድረግ ጊዜያቸውን ለማሳለፍ ይሞክራል። ኬትንም ስለ ምግቡ በመቀለድ ትንሽ እንድትስቅ ለማድረግ ይሞክራል። ነገር ግን ምንም ፋይዳ የለውም። ስለዚህ እሱም በመተኛ ተቀላቅሎ ሊያጽናናት እንደሚችል ተስፋ ያደርጋል። ግን ያም አይሰራ። ማይክ አንዳንድ ጊዜ መሬቱ ላይ በመተኛት ጊዜውን ያሳልፋል። ምክንያቱም የተለየ አይነት ስሜት እንዲሰማው ስለፈለገ ነው። አንደኛው ጠዋት ላይ ኬትን መድኃኒት እንድታገኝ ሊያሳምናት ይፈልጋል። ነገር ግን እሷ ገንዘቡን ለማጣት ፍቃደኛ አልሆነችም። በጣም የተበሳጨው ማይክ ከዚህ በኋላ ይህንን ማድረግ እንደማይችልና እንደደከመውም ይነግራታል። ይህም በመጨረሻ ግን ኬት ከተኛችበት እንድትነቃ ያደርጋታል። ከመታጠቧ በፊት ግን ሁለተኛ መድኃኒቷን ለመውሰድ ትስማማለች። ያ ምንም እንኳን ሩብ ሚሊዮን ወጪ ቢያደርግም ማይክም እንዳለችው መድኃኒቱን ያዛል። ነገር ግን አንዲት ሴት እርቃኗ ስትገባ ሲመለከት ደግሞ በጣም ይደነግጣል። ስሟም ሲሞን ትባላለች። ስለ ፕሮጀክቱም ምንም የምታውቀው ነገር የላትም። ዝም ብላ ተዋናይ ነች። በጥንዶቹም መሀል የሆነ ነገር እንድትፈጽም ተከፍሏት ነው የመጣችው። ኬት ግን የእሷን እዚህ መገኘት ምንም አልወደደችውም። እናም ማይክ ግን በዚህ ሁኔታ ማየቱን ስላልፈለገ ቲሸርቱን ይሰጣታል። ሲሞንም የማይክን ስዕሎች ትመለከትና አሪፎች እንደሆኑ ትነግረዋለች። ይህም ግን ኬትን የበለጠ ደግሞ እንድትናደድ ያደርጋታል። ሌሊቱ ሲመሽ ማይክ መሬቱ ላይ ለመተኛት ሀሳቡን አቀረበ። ሴቶቹም አልጋ ላይ እንዲተኙ ነው ሀሳቡ። ኬት ግን በሁለቱ ባህሪ በመበሳጨት ሁሉም አልጋ ላይ እንዲተኙና እሷ ደግሞ መሀል ከተኛች ችግር እንደማይፈጠር ታስባለች። በዛን ማታ ችግር ውስጥ የገባችው ኬት ነች። ጠዋት ላይ ኬት ከእንቅልፏ ስትነቃ ሲሞን አልጋው ላይ የለችም። እናም ከዛ የሄደች መስሏት ነበረ። ነገር ግን መታጠቢያ ቤት ውስጥ ነበረች። ኬትም ይህን መታገስ ባለመቻሏ መድኃኒት ታዛለች። ይህም ሶስት ከረሜላዎችን ይይዛል። ኬትም አንደኛውን ትወስድና አንደኛውን ደግሞ ለሲሞን ትሰጣታለች። ማይክ ግን በማመንታት ሁለቱ ከወሰዱ በኋላ የራሱን ደግሞ ይወስዳል። ከዚያም ሶስቱም በክፍል ውስጥ መደነስና አስደሳች ጊዜ ማሳለፍ ይጀምራሉ። ነገር ግን ትንሽ ከቆዩ በኋላ ደግሞ ማይክ ህመም ውስጥ ይገባል። በየቦታውም ደም ይመለከትና ደግሞ ታናሹ ወንድሙ ውሃ ውስጥ ሲዘፍቅ የነበረውን ትውስታውን ይመለከታል። ሴቶቹም ማይክን ወደ እውነታው ይመልሱታል። ነገር ግን አሁንም እየተደናገጠ ስለ ታናሽ ወንድሙ በማስታወስ ከዛም መውጣት እንዳለባቸው ይናገራል። ኬትም እስኪተኛ ድረስ እሱም መንከባከቧን አላቋረጠችም። ከዛም በኋላ ሲሞን ማይክ ስለምን እያወራ እንደሆነ ጠየቀቻት። ኬትም የማይክ ታናሽ ወንድም በውሃ ውስጥ እንደዘፈቀና ማይክ ደግሞ ማዳን እየቻለ ባለመቻሉ ሁል ጊዜም የእሱ ጸጸት እንደሆነ ትናገራለች። ማይክም እንደዚህ አይነት መድኃኒቶችን በወሰደ ጊዜ ይህ ትውስታው ብቅ እንደሚልበት ትነግራታለች። ሲሞንም እንዴት እንደተገናኙ ትጠይቃታለች። ኬትም የተገናኙበትን ዝናባማ ቀን ታስታውሳለች። ዣንጥላም እንደሌላት በማየት ማይክ ወደ እሷ መጥቶ ነበረ። ከዚያም እንዳስጠልላት ትናገራለች። ማይክ እንቅልፉ ሲነቃ ሲሞንም እናቷን በልጅነቷ እንዳጣቻት ትነግረዋለች። ስለዚህ ሁለቱም በሀዘን ያሳለፉት አንድ ጎን አላቸው። ሲሞንም ለማጽናናት የማይክን እጅ ትይዘዋለች። ኬትም ይህንን ትመለከትና በጣም ትናደዳለች። ሲሞንም ባሏን ለመውሰድ እየሞከረች እንደሆነ ታስባለች። ሲሞንም ያንን በመስማት ግን ክርክር ይጀምራሉ። ማይክም እንዲያቆም ይጮህባቸውና ከዛ ጥሏቸው ይሄዳል። ይህም ኬት ይቅርታ እንድትጠይቅ ያደርጋታል። ምናልባትም እስካሁን ያየችው ነገር በሙሉ ልክ እንዳልሆነ ለማሰብ ትሞክራለች። ሲሞን ግን እውነት ነው በማለት ደግሞ እሳቱን ለማስነሳት ትሞክራለች። በማግስቱ ጠዋት ማይክ ጥሩ ስሜት እየተሰማው አይደለም። ነገር ግን ኬት በሌሎች ነገሮች አተኩራለች። ሲሞንም ከዛ ሄዳለች። ነገር ግን ግድግዳ ላይ የተጻፈ ደግሞ አንድ ነገር አለ። ለምሽቱም ማይክን ለማመስገን የተጠቀመችበት ጽሑፍ ነበረ። ማይክም ምንም እንዳላደረጋት ቢናገርም ኬት ግን እሱን በመስማት ለመረጋጋት አልቻለችም። ንዴቷን በዛ ይብስና ማይክን ትገፈትረዋለች። እሱም ከግድግዳው ላይ ይጋጭና ወደ መሬቱ ይወድቃል። ማይክም ከእሷ ይርቅና ወደ ኒውዮርክ በሄደችበት ጊዜም እንኳን እሷ ላይ እንዳላማገጠባት ይናገራል። እንዲሁም ሀብታም ሴቶችን እንኳን እያየ ኮሌጁን አቋርጦ ከእሷ መራቅ እንዳልፈለገም ይነግራታል። ነገር ግን በዚህ ሁላ ነገር በምላሹ ያገኘው ቅናት ነው።
ማይክ ኬትን በማልቀስ ይቅርታ መጠየቋን ትቀጥላለች። ነገር ግን ማይክ ጭንቅላቱ እየደነዘዘ ሲመጣ ንግግራቸው ይቋረጣል። በእውነቱም ዶክተር ማየት እንደሚያስፈልገው ይናገራል። ኬት ግን ምግብ ተሰጠውና ይሄ እንደሚያስችለው ትናገራለች። እንዲሁም ደግሞ ለቁስሉ ፎጣ ተሰጠዋለች። ለማስታወስም ስትል ለህክምና ጣልቃ ገብነት አበል እንደሌላቸው እንደተነገራቸውም ደግሞ ህጉን ትነግረዋለች። ማይክም የሚሰማው ማመን አልቻለም። እንዲሁም ኬት ከሱ ህይወት ገንዘቡን እያስበለጠች በመሆኑ እሷ ላይ ማዘኑን ይቀጥላል። በመጨረሻ ግን ቁስሉ በጣም ትንሽ ሆኖ ተገለጠ። እናም ደግሞ መድማቱን ያቆማል። ነገር ግን ቁስሉ እየባሰ እንኳን ቢሄድ ለሱ ምንም አይነት ድጋፍ እንደማሰጠው በማሰቡ በዚህ ባህሪዋ በጣም ይቆጣል። ይሄ ቦታ ምን አይነት ክፉ እንዲሆኑ እንዳደረጋቸው በማሰብና ገንዘብ ለነሱ ምንም አይነት ደስታ እንደማይፈጥር በማሰብ ማይክ ከዛ ለመውጣት አሰበ። ኬትም ተመሳሳይ ነገርን እንድታደርግ ይጠብቃል። ኬት ግን ለማውራት ለሱ በጣም ቀላል እንደሆነና ከዛ መውጣት ግን ለሷ እንደሚከብድ ትናገራለች። ምክንያቱም ሁል ጊዜ እሱ ገንዘብ ነበረው። እንዲሁም ግን እንዲቆይ ሽጉጡን አውጥታ ታስፈራረዋለች። ቢሆንም ማይክ ግን ችላ ይላትና በተኑን ይነከዋል። በመጨረሻም ክፍሉን ለቆ ጥቂት ቀናት ሲቀራቸው ይወጣል። ኬትም ብቻዋን ከተቀመጠች በኋላና መታጠቢያ ቤት ውስጥ ከጮኸች በኋላ መሬቱ ላይ የሚፈሰውን ዝናብ ትመለከታለች። ከዚያም በተኑን ደግሞ እንደ ማይክ ለመንካት አስባለች። ነገር ግን የቀሯት 2 ቀናት ብቻ ናቸው። ከብዙ ወራት በኋላ ማይክ እንደተለመደው ብቻውን ይሮጣል። ኬትም ከፎቁ ውስጥ ስትወጣ ይመለከታታል። ከክፍሉ ጀምሮም ስላልተያዩ አንድ ላይ በመሆን እያወሩ መንገዳቸውን ይቀጥላሉ። ነገር ግን ማይክ ክፍሉን ለቃ እንደወጣች ወይ ደግሞ እንዳሸነፈች ይጠይቃታል። ነገር ግን ጥያቄዋን ሳትመልስ ያኔ ለተፈጠረው ነገር ይቅርታ መጠየቋን ትጀምራለች። ሲሄዱም ግን ፎቁ የቤት አልባው መጠለያ እንደሆነ ይረጋገጣል። የተሰጠውም ካልታወቀ ሰው ነው። ስለዚህ አሁን እሷ የዚህ ባለቤት ሆናለች። ይህ በእንዲህ እንዳለ 2 አዲስ ጥንዶች ደግሞ ወደ አዲሱ ክፍል ውስጥ ይገባሉ። ፊልሙ ይህን ይመስል ነበር። ከመውጣታችሁ በፊት ሰብስክራይብ እና ላይክ ማድረጋችሁን አስታውሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።